ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ አንድ እንግዳ ይዘንላችሁ እንቀርባለን። እንግዲያውም እንግዲህ በዚህ በቶሮንቶ በፊታችን ቅዳሜ ፌብሩዋሪ 16 2019 ዓ.ም ጠቅላይ ሚኒስትር አብይ አህመድ ባለፉት ወራቶች በዚህ በአሜሪካ ጉብኝት ባደረጉበት ሰዓት ኢትዮጵያውያኖችን $1 የቡናችሁን የሻያችሁን ለህዝባችሁ ስጡ፣ ለተራበ ለተጠማ ስጡ ብለው ነበር። ያንን አስመልክቶ አንድ ቡድን እዚህ ተቋቁሟል። እንግዲህ በዚህ ወይም ደግሞ ህዝብ ግንኙነት ነው አጠገቤ ያለው። እስኪ ራስን አስተዋውቅ፣ ምናልባት ከተማ ብቻ የታወቅ ነ አመሰግናለሁ ብርሃኑ፣ እንዲሁም ብርሃን ቴሌቪዥን። ያው ዘሪሁን አዲሱ እባላለሁ። የዚሁ የቶሮንቶ ቻፕተር የካናዳ ቻፕተር የትረስት ፈንዱ ህዝብ ግንኙነት ጉዳዮች ከሚያስተባብሩት አንዱ ነኝ። አመሰግናለሁ። እንግዲህ ተመልካቾቻችን፣ በአሁኑ ሰዓት ኢትዮጵያ ውስጥ በቅርብ ቀን ወደ አዲስ አበባም ተጉዤ ተመልክቻለሁ። ወጣቶች፣ ልጆች፣ አዛውንቶች እርዳታ ይፈልጋሉ። ይህንንም አስመልክቶ መሰለኝ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያውያን ወገኖቻችን በዚህ በውጭ ሀገር ወደ 3 ሚሊዮን አካባቢ ህዝብ ይኖራል። ታዲያ ያንን አስመልክቶ እዚህ ከአጠገቤ ከአቶ ዘሪሁን ጋር አጭር ቆይታ አደርጋለሁ። ተከታተሉ። አቶ ዘሪሁን በድጋሚ ለብርሃን ቴሌቪዥን ቃለ መጠየቅ ፈቃደኛ ስለሆኑ በዚህ በስቱዲያችን ውስጥ ተገኝተው እንግዲህ አጭር ስለ ፕሮግራሙ የሚነግሩን ነገር አለ። እስቲ በመጀመሪያ ደረጃ እንዴት ተዋቀረ ፕሮግራሙ እዚህ ከተማ ውስጥ? አመሰግናለሁ። በጣም መሰረታዊ ጥያቄ ነው፣ እሱን መመለስ። ምክንያቱ ብዙ ጊዜ እነማን ናቸው፣ እንዴት ነው ህጋዊ ሰውነት ሳላቸው ወይ የሚል ጥያቄ በብዛት ከነዋሪው ይነሳል። እሱን መመለስ መሰረታዊ ነው። የመጀመሪያው አንደኛው ከጅምሩ የነበረው እንግዲህ አቶ ዩሱፍ እዚህ ከተማችን በረዥም ጊዜ ነዋሪ የሆኑ እንግዲህ ብዙ እንቅስቃሴ ውስጥ የሚታወቁ ግለሰብ ከነ ፕሮፌሰር አለማየሁ ገብረ ማርያምና ከሌሎች ባልደረቦቻቸው ጋር ያሉትን የአሜሪካውን ዋና ጽህፈት ቤት ኮንታክት በማድረግ የመጀመሪያው ከአሜሪካ ውጪ በሌሎች ሀገራት እንዲቋቋም ቻፕተሩን ህጋዊ ይሁንታ ከነሱ አገኘን እና በዛ መሰረት ቲም ያው ራሳችን አሰባሰብን። በጎ ፍቃድ ይህንን ምላሽ ለመስጠት ዝግጁ የሆንን ሰዎች በዙሪያ ነበርን እና በቀና ይህንን እና ከነበረን ካለውም የህዝባዊ ያው ፍላጎት እና እሱን ደግሞ ለማሳካት ሁሉም በአርበኝነት በሀገር ፍቅር ስሜት ነው በጣም እዚህ ኮሚቴ ውስጥ ለመግባት ፍላጎት የነበረው እና በዛ መሰረት ኮሚቴ ተዋቀረ። ያ ኮሚቴ ህጋዊ ጉዳዮችን በፍጥነት በማድረግ ከዛ ለምሳሌ ባንክን ምናምን ተመለከተ። ያ አንደኛው ምንድን ነው ያደረግነው ሬጅስትሬሽን ማድረግ የመጀመሪያው ነገር እሱ የነን ፕሮፊት ኦርጋናይዜሽን ፈቃድ እንዲያገኝ ተደርጓል። በዚህ መሰረት ከዛ ደግሞ በመቀጠል በካናዳ ትረስት ባንክ ቲዲ ካናዳ ባንክ ህጋዊ አካውንት የባንክ አካውንት በመክፈት እሱ ተከፍቷል። እሱን በማድረግ ያው ገንዘብ እዚህ ያሉ ወገኖቻችን ብር ወደዛ የማስገባት ፍላጎት አለ ከፍተኛ ደረጃ እዚሁ በእኛው ሀገር ላይ በካናዳ ገንዘብ በዚሁ ባለው ባንክ ውስጥ ሲስተም ውስጥ እና እሱንም በተወሰነ መልኩ ሪስፖንድ ለማድረግ ነው የእሱን አካውንት የከፈት ነው። እነዚህን ጉዳዮች እንደጨረስን ወዲያው ከነ ፕሮፌሰር አለማየሁ ገብረ ማርያም ጋር ሁለተኛ ስብሰባ አድርገን ምንድነው የወሰንነው ቀን ቆረጥን፣ ይህንን ላውንች የማድረግ የማስተዋወቅ ለህብረተሰቡ እና በዛ መሰረት ፌብሩዋሪ 16ን ካሌንደር ቼክ ስናደርግ በጣም ጥሩ ቀን ሆኖ አገኘ ነው። ምክንያቱም የፋሚሊ ደይ ነው፣ ብዙ ሰዎች በብዛት ይገኛሉ። እንግዲህ አበባ ምናምን ታዘጋጃላችሁ ማለት ነው። አመሰግናለሁ። ተመልካቾቻችን፣ እንግዲህ አሁን የምንገኘው በዚህ በብርሃን ቴሌቪዥን ስቱዲዮ አጠገቤ እንግዲህ እንደምታውቁት አቶ ዘሪሁን እዚህ ከተማችን ነዋሪ ነው። የዚህ የፈንድሬዚንግ ጉዳይን አስመልክቶ እንደሚሯሯጥም ያው እናውቃለን። በዚህ ጉዳይ ለዚህ ነው ቃለ መጠየቅ እናድርግ ብለን የጠራ ነው። እንዴት ነው እንግዲህ እንደሚታወቀው ኢትዮጵያውያኖች በዚህ በኖርዝ አሜሪካ የሚቀመጡ በተለይ ካናዳና አሜሪካ ካሽም የሚሰሩ አሉ፣ ክሬዲት ካርድ የማይጠቀሙ እንደገና ደግሞ ይሄ የኢንተርኔት በኦንላይን መክፈልም የማይችሉ አሉ። ያንን አስመልክቶ እንደው ምን ትላለህ ለተመልካቾቻችን? በጣም ጥሩ። እሱም በተመለከተ አንድ በጣም በዚህ አሰራር ውስጥ ያጋጠመን አንዱ አዲስ ነው። በፊትም እናውቀዋለን እንደ አንድ ማህበረሰብ፣ ግን በይበልጥ ወደዚህ የኦንላይን ዶኔሽን ሲስተም ዋናው የኢትዮጵያ
diያስፖራ ትረስት ፈንድ ዌብሳይት ላይ ብዙ ሰዎች ዶኔት ማድረግ ይፈልጋሉ፣ ግን አንደኛ ካርድ የማይጠቀሙ አሉ፣ ሁለተኛ ደግሞ የዚህ የእንግሊዝኛ ሲስተሙን የኦንላይን ኢንተርኔት ሲስተሙ ላይ ብዙ ፋሚሊያር ብዙ የልምድ ያለው ሰው የሌለ አለ፣ ብዙ የኛው የህብረተሰብ ክፍላችን። ስለዚህ እሱን ለመድረስ እና ከነሱ ደግሞ በብዛት ስልክ ጥያቄዎች በብዛት እየተደወለልን ነው። አንዱ ቻፕተር መኖሩን በጣም መሰረታዊ የሚያደርገውም ይሄ ነው። ህብረተሰቡን በቅርበት እዚሁ በሰፈር ባለ በአቅራቢያው በየቤተክርስቲያን በየእምነት ተቋማቱ በእድሩ በየመስጊዱ በሌሎችም የሃይማኖት አገልግሎት መስጫዎቹ እየተገኘን በቅርብ ማሳወቅ ማስተማርም ስለሆነ ነው። እና ለእነሱ አማራጭ ያደረግ ነው የዕለት ሁለት አንደኛ በካሽ እየሰጡ ደረሰኝ ተዘጋጅቶላቸዋል። ሌላ ደግሞ አማራጭ ሁለተኛ የምናደርገው ወደ እኛም ባንክ አካውንት ሰዎች ለማስገባት እንዲያደርጉ ወደዛ ትራንስፈር ይሆናል። ያ ብሎክድ ነው ማይንቀሳቀስ አካውንት ስለሆነ እኔ ለማንኛውም ስንት ገባ በአሁኑ ሰዓት ኦንላይን ባንክ ላይ የተወጣው? የኦንላይን አጠቃላይ የትኛው የዚህ ነው? የትረስት ፈንዱ አጠቃላይ ባለፈው ጠቅላይ ሚኒስትር አብይ ተቆጥተው ነበረ። ተመልካቾቻችን ከእሳቸው መልእክት በኋላ እንደምታውቀው አንተም ወዲያው በወር በማይሞላ ጊዜ ውስጥ 1 ሚሊዮን ጨምሮ ተገኘና አሁን 2 ሚሊዮን እርግጠኛ ረም ሌቴስት የዚህ ሳምንት 3 ሚሊዮን አልገባም። እሱን ደርሰ አመሰግናለሁ። እንግዲህ ወደ ጉዳያችን ደግሞ መለስ እንበልና እንግዲህ አሁን የፌብሩዋሪ 16 የፊታችን ከነጎዲያ ቅዳሜ ማለት ነው፣ በዚህ በቶሮንቶ የፈንድሬዚንግ ፕሮግራም ትኬትም እየሸጣችሁ ነው። የትኬት ሽያጩ እንዴት ነው? ሰው እየተሳተፈ ነው? ትኬት ሽያጩ በጣም ነው ጥሩ የሚባል ነው። ግን በኢትዮጵያ አንተ እንደምታውቀው ባለ እዚህ የካበተ እንደዚህ አይነት ድርጊቶችን ክንውኖችን የማድረግ ልምድ ትኬቶች በብዛት አይሄዱም እስከ ኤቨንቶች ድረስ እና በብዛት ህዝቡን እኛ እያደረግን ያለ ነው ከአሁኑ እንዲገዛ ትኬቱን እንዲይዝ ነው። የዕለት ሁለትን ብቻ ተማምኖ በር ላይ ከመሄድ አሁንም በየአቅራቢያዎቹ በየተለያዩ ሬስቶራንቶች ኢትዮጵያን ኮሚኒቲ ሬስቶራንቶች በተለያዩ እኛም ውስጥ ኮሚኒቲዎች ጋር ስልካችን በየፖስተሩ ፍላየሩ አለ እየደወሉ ትኬቱን የያዙ እና ግዢውን በደንብ ይሳለጥ ይፋጠን። ከዛ በኋላ ኤቨንቱ በጣም ውብና ትልቅ እንደሚሆን በጣም እምነት አለን። ህዝቡ 100% በጣም ለመሄድ በለቱ ላይ እንግዲህ ብዙ ያው የመጠጥ ፕሮግራም አለ፣ የምግብ ፕሮግራም አለ፣ እንግዲህ የዲጄ ሙዚቃ የተወሰነ ይኖራል። ሌሎች ደግሞ ዋናው ነጥብ የጥያቄና መልስ ብዙ ጥያቄ ያለባቸው ሰዎች ከዋናው እንግዲህ ከፕሮፌሰር አልማይ ገብረ ማርያም ከሚመጡት ከነ ሄኖክ ተስፋዬ ከልሉሊት እጅጉ እና ጋሽ አቶ ብስራት ከነዚህ የተለያዩ ጥያቄዎች ይመለስላቸዋል። እንግዲህ በጣም ቆንጆ ጊዜ እንደሚኖረ ነው ተስፋ የምናደርገው። ግን አመሰግናለሁ አቶ ዘሪሁን። አንድ የሚገርም ነገር አለ። እንግዲህ ሰዎቹን ያው ቴሌቪዥን ላይ ሚዲያ ላይ እስከሰራን ድረስ ብዙ ሰው ኮንታክት እናደርጋለን። አሁን በቅርብ ቀን ውስጥ ለምሳሌ ከትላንት ወዲያ በጎንደር ረብሻ ነበረ፣ በወለጋ፣ በአዲስ አበባ። አዲስ አበባ የኛ ነው ይላሉ አንዳንዶቹ። እና እንደዚህ አይነት አገሪቷ ውስጥ ችግር እያለ ለምንድን ነው እኔ የማዋጣው የሚልም ሩመሮች እንሰማለን። ሁለተኛ ደረጃ ደግሞ መታወቅ ያለበት እናንተ ይሄንን ነገር አድሬስ እንዴት ማድረግ ትችላላችሁ? እንግዲህ መቼም ይሄ ጠቅላይ ሚኒስትር ብቻውን ምንም ማድረግ እንደማይችል ነው። ወገናችሁን እርዱ፣ አገሪቷን አብረን እንቀይር ያለ ይመስለኛል። እዛም ሄጄ ከተመለከትኩት ነገር ነው። በነገራችን ላይ ተመልካቾችን፣ አዲስ አበባ በጣም በጣም ተቀይሯል። ህዝቡ ይቅርታ፣ ህዝቡ በነፃነት ነው የሚያወራው። ዲሞክራሲ ሽታ ይሸጣል፣ ግን የዛን ያህል ደግሞ አንዳንድ አክራሪዎች ይኖራሉ። የሁለተኛውን ጥያቄ ላደርግልህና እዚህ ከተማ ውስጥ ያልተደመሩ ወይም ደግሞ አክሴፕት ያላደረጉ ሰዎች አሉ የሚባል ነገር አለ። በተለይ እናንተ ኮንታክት ስታደርጓቸው እውነት ከሆነ እስቲ በዚህ ጉዳይ ላይ ንገረኝ እና ሌሎችም ሊኖሩ ይችላሉ። እንግዲህ አንዱ የዚህ አዲሱ የፖለቲካር ድባብና አየር ለውጥ አንዱ መሰረታዊ መሆን የተገነዘብ ነው። እኛም እንደዛ መሆን አለበት ብለን እናምነው። ቻፕተሩም ሲጀመር ከፖለቲካ ጉዳዮች በፍጹም የራቀና ኢትዮጵያን በጋራ በኮንሰንሰስ በአጠቃላይ ስምሙ አጀንዳ ውስጥ አንድ ቢኖር ጉዳይ አንዱ ድህነትን በጋራ ማንነት ከሌ ከሌ ሳንል መዋጋት ነው እና የዲሞክራሲ ስርዓት ሽግግሩንም በጎን ማገዝ ነው አንዱ እሱም ሊሆን የሚችለው በዚህ ሂደት በተጓዳኝ። ግን ምንድን ነው ጥሪ ስናደርግ እንግዲህ በወቅቱ በተለያየ ምክንያት ያልመለሱ አካላት ይኖራሉ። አሁን እነሱን ከሌ ከሌ እያልን ከነሱ ጋር ያለውን እንትን ውስጥ መግባቱ አሁን አስፈላጊ አይደለም። ምክንያቱም ይሄም አንዱ የፖለቲካው ድባቡም አንዱ ባህሪ ነው። አሁን
ምናልባት ወደፊት አላማው ሲገባቸው እና ከምንም አይነት ፖለቲካዊ ንክኪ ጋርና ቁርኝት እንደሌለው ሲረዱ የሀገራዊ ፕሮጀክት መሆኑን ለኢትዮጵያውያን ወገኖቻችን የቆመ መሆኑን በደንብ ከልባቸው ሲያጤኑት ይመለሳሉ ብለን ተስፋ እናደርጋለን። ትብብራቸው ወደፊት እንደሚኖር እምነታችን ነው። ከዚህ በላይ አመሰግናለን ዘሪሁን። ምክንያቱም ተመልካቾቻችን ይሄንን ነገር በቀጥታ ለእናንተ አድሬስ ማድረግ ወይንም ማድረስ የፈለግ ነው። በአዲስ አበባ ቆይታዬ በጣም ብዙ ህጻናቶች መንገድ ላይ አሉ። የውሃ እጥረት አለ። በጣም እጥረት አለ ሀገሪቷ ውስጥ። እና ያንን ደግሞ አንድ ጊዜ የፖለቲካ ለውጥ ሳይሆን ኢኮኖሚውም ፖለቲካውንም የኢትዮጵያ ህዝብ ጠቅላይ ሚኒስትሩ ባለው መሰረት አብረን መቀየር ኢትዮጵያዊነት እንግዲህ እዚህ ላይ ነው። ከዚህ በፊት ለ27 ዓመት ሌላ መንግስት ነበር፣ ያው የታወቀ ነው። እንግዲህ አንተ ደግሞ እንደውም የፖለቲካል ሳይንስ ተማሪ እንደሆንክም አውቃለሁ። ያንን ፖለቲካ ሁኔታውን በደንብ ተረድተኸዋል። ግን አሁን አንዳንድ ሰዎች የዚህን የመዋጮውን $1 የሻውን የቡናውን እና ፖለቲካውን እያገናኙት ነው። እንደውም አናዋጣም የሚሉም አሉ። እና ለእነዚህ ሰዎች እንደው ለተመልካቾች ብትነግርልኝ ምን ማድረግ እንዳለባቸው። አንድ ሰው በመጀመሪያ ደረጃ ፖለቲካውንም ለማካሄድ ህጻናቶች መብላት አለባቸው፣ ንጹህ ውሃ መጠጣት አለባቸው። ይህን ነገር ሲአድሬስ አድርግልኝ። አይ ቲንክ አንድ ሶስት መሰረታዊ ነጥቦች ለምን ይሄ ትረስት ፈንድ ያስፈልጋል የሚለው መመለስ አለብን። ከዛ ወደ አንተ ጥያቄ እንድመጣ መጀመሪያው እንግዲህ በኢህአዴግ ዘመን በተለይ ኢትዮጵያ ካለው የዓለም አቀፍ ነባራዊ ሁኔታና ኢህአዴግ ደግሞ ከሚከተለው በጣም ሁሉንም አካላት ከቻይናው ከኢስትም ከዌስትም ብድርና ኢኮኖሚ በመጠቀም የደህንነት መዋቅሩን እየተጠቀመ ለሌሎች ሀገራት በሚሰጠው አገልግሎት ምክንያት ብዙ እርዳታ ማግኘት ችሏል። በቢሊዮን እርዳታ ለኢትዮጵያ ገብቷል። የሚታዩ የተወሰኑ የመሰረተ ልማት እድገቶች ይስተዋላሉ። አንተም እንዳልከው ሄደ እንዳየው ግን ሪል ፕራክቲካሊ መሬት ላይ ያለው ህብረተሰቡ ህይወቱ አልተቀየርም። በከተማም በገጠርም በግብርናውም በኢንዱስትሪውም መስክ በአገልግሎቱም ዘርፍ የኢትዮጵያውያን ህይወት መሆን ባለበት ደረጃ ባለፉት 27 ዓመታት አሉ ነው። ስለዚህ እርዳታ አንደኛው በሳይንሱ የተረጋገጠው አንዱ ፋክት በእርዳታ ያደገ ሀገር የለም። ምናልባት የተወሰነ ይህን ዲስፕሩፍ ተደርጓል የሚባለው አውሮፓ ላይ የአሜሪካ እርዳታ ምናል ከሁለተኛው ዓለም ጦርነት በኋላ የተወሰነ የማርሻል ፕላን የሚል በዛ የተወሰነ የአውሮፓ ሀገራት ኢኮኖሚክ ሪከቨሪ አድርገዋል። ከዛ ውጭ ግን እዚያም ሆነ ሌሎቹ በጣም ነው ያደጉ ሀገራት በራሳቸው አቅም በውስጥ በመነጨ ህብረተሰባቸውን አስተባብረው ሀገራቸውን ኢኮኖሚ የቀየሩት። ሌላው መሰረታዊ ነገር አሁን የጊዜያዊ ሽኩቻዎች፣ ፖለቲካ ችግሮች እንደዚህ አይነት የትላልቅ ራዕዮቻችን ሊገድቡ አይገባም። በለውጥ ጊዜ እንደዚህ አይነት ትርምስ የሚጠበቅ ነው። 27 ዓመት የታፈነ የፖለቲካ ስርዓት ውስጥ እና መናገር መጻፍ ወንጀል በነበረበት እና ለደህንነት ለራስ ዋስትና ለህይወት የሚያሰጋ ሀገር ውስጥ አሁን ሁሉም ሀሳቡን እንደፈለገ ሲገልጽ ጠርዝ የያዙ ጽንፍ የሆኑ አመለካከቶች እዚህም እዛም እያየን ነው ይኖራሉ። ለተወሰነ ረዥም ጊዜ ለራሱ ሊቆዩ ይችላሉ። እነዚህ ግን እሱን ምንድን ነው ጥሩ የፖለቲካል የሰለጠነ የፖለቲካ ባህል በመገንባት ተቋማዊ በማድረግ አስተሳሰቦቹ እንዲሸነፉ ውድቅ እንዲሆኑ እና በሀሳብ ገበያ ደግሞ ሚዲያውም በፖለቲካ ክርክሩም እየተረቱ ከህብረተሰቡ እያገናዘበ የሚጥላቸው ነው የሚሆኑት። ስለዚህ በእነዚህ ጊዜያዊ ችግሮች ትረስት ፈንዱን አንደርማይን ወይም ማሳነስ ተገቢ አይደለም ብዬ ነው የማምነው። ምክንያቱም ትረስት ፈንዱ የረዥም ጊዜ የኢትዮጵያ ራዕይ ስንቅ ነው። ኢትዮጵያ ከድህነት ስትወጣ እና የበለጸገች ስትሆን ትረስት ፈንዱ አንድ ትልቅ መሳሪያ ሆኖ እንዲያገለግል ነው የኛ ፍላጎት እና በዛ ውስጥ እያንዳንዱ ኢትዮጵያዊ የሚያስታውሰው አጋር እና ትልቅ ድርሻ የተጫወተ ተቋም እንዲሆን ነው እና እንደ ኢትዮጵያ አየር መንገድ የምንኮራበት ወደፊት ማድረግ ነው። ይህን ደግሞ ሀገር በቀል የሆነ የመሰረቱ ሀገራት ብዙ የሉም። ምናልባት የሚጠቀሱ የነበሩት እነ ህንዱ እስራኤል ነው በብዛት በዚህ እስራኤል ያው የጆች ኮሚኒቲ በዚህ በጣም የታወቀ ነው እና ሌሎች የሞከሩ ሀገሮች አሉ። እና ምንድን ነው ይህን ፕሮጀክት ውጤታማ በማድረግ የኢትዮጵያን ህይወት በመቀየር ምን ያህልኛ ለወገን ወገንተኝነታችን ከኢትዮጵያ ህዝብ ጋር ነው። የትኛው መንግስት ከዚህ በኋላ ሊመጣ ሊሄድ ይችላል። በተለይ ደግሞ በዲሞክራሲ ስንገነባ እኛ እከሌ የሚባል መንግስት ሊመጣ ይችላል፣ እከሌ የሚባል ጠቅላይ ሚኒስትር ወደፊት ሊመጣ ይችላል፣ አመራር ሊመጣ ይችላል። ትረስት ፈንዱ ግን ሁሌም ከኢትዮጵያውያንና ከኢትዮጵያውያን ጋር ብቻ የሚቆይ ነው። ስለዚህ እነሱን ህይወት በመቀየር አጋርነታችን ከኢትዮጵያውያን ጋር ነው።
በየትኛውም ቀጠና በየትኛውም ክልል ከየትኛውም ብሔር ሳይለይ ኢትዮጵያን ሁሉ በአንድነት እጅ ለእጅ ተያይዘን በማድረግ አንድነታችን ሁሉ ለማጠናከር በጣም ቁልፍ መሳሪያ ነው የትረስት ፈንድ። እዚህ ራሱ አሁን በካናዳ በአሜሪካ የሚኖር አንድ ሰው ዶላር ሲያዋጣ የት እንደሚሄድ አያውቅም። ለየትኛው ክልል ነው ለየትኛው ማህበረሰብ ነው የሚለውን አያውቅም። ስለዚህ ይሄ አንድነትን የማጠናከሪያ ትልቁ መሳሪያ ነው እና ህብረተሰባችን ደግሞ ያሳየው በጎ ምላሽ በጣም የሚያኮራ የሚያስደንቅ ነው። በተለይ የቶሮንቶ እና አካባቢ ነዋሪዎች በጣም ቀደም ያልተደመሩ ካልከው ይልቅ እጅግ ከመደመርም በላይ የሆኑ ሰዎች አሉ። በጣም እንዴት አልተጠየቅንም እንዴት እኛ ሳንሰማ ስፖንሰር ለማድረግ እና ይሄማ የኛው ጉዳይ ነው እኛ ያለንላችሁ የሚሉ ብዙ ምላሾች አሉ። እነሱ ትልቁን ተስፋ በማየት ተስፋ የሚያሳዩንን ነው ምንሰማው እንጂ ጨለማ የሚያሳዩንን አናየም። አሁንኛ እንደው ስፔስ እንደው ጥያቄ ቅርታ አድርግልኝና ያ እንግዲህ አሁን ጋብዛችኋል ተጋብዘዋል ኢትዮጵያኖች በዚህ በቶሮንቶና አካባቢ ያ እንደው በኦንታሪዮን ብንል እንትን ምን አይደለም የኢትዮጵያ ጉዳይ ነው። ለምሳሌ ብዙ ኮሚኒቲዎች አሉ። የኦሮሞ ኮሚኒቲ አለ፣ የሐረሪ ኮሚኒቲ አለ፣ የፕሮቴስታንት ሃይማኖት ተከታዮች አሉ፣ በጣም ብዙ ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አለ በካናዳ። አሁን እግዚአብሔር ይመስገን አንድ ላይ ሆኗል። እነዚህ ሁሉ አድሬስ አድርጋችኋል፣ ምክንያቱም አሁንም ብርሃን ቴሌቪዥን ይጋብዛችኋል ለዚህ ነው። ኦኬ ጥሩ ጥያቄ ነው። ይሄ አንዱ የትረስት ፈንዱም አንዱ ቅድም እንዳልኩ ህብረ ይህንን የጋራ አንድነት መፍጠር ነው። እንግዲህ ቶሮንቶም እንደ ሌሎቹ አካላት የዚህ ያለፈው 27 ፖለቲካ ሰለባ ነች እና ስለዚህ ክፍፍሎች ነበሩ። አንተም ያው አንዱ ከኔ በላይ የምታውቀው ጉዳይ ነው። ስለዚህ አሁን ግን ምንድን ነው በዚህ ትረስት ፈንድ ሂደት ብዙ አጠቃላይ አገር ቤትም ባለው ለውጥ ብዙ የተቀየረ ስለልቦናና አየር ድባብ ታያለ አንተ ራሱ እንደምታስተውለው እዛ ብቻ ሳይሆን እዚህም እና አገር ቤት ያለው ነገር እዚህ ተጽዕኖ ሲያደርግ እናያለን። የዲያስፖራው ከአገር ቤት ነው እንግዲህ ያው የተያያዘ ነው እና ምንድን ነው በፍላየሮቻችን በፖስተሮች ዳይቨርሲቲውን ለማማከል ጥረት አድርገናል። አንደኛው ሁለተኛ በተለያዩ የእምነት ተቋማቶች በመሄድ ቅስቀሳና ፍላየር የማድረግ መልእክቶቹን የማስተላለፍ ጥሪ የማድረግ አድርገናል። ሌላው እንግዲህ በኮሚቴያችን ውስጥም ቢሆን የተለያየ እምነት ሰዎች ተወካዮች አሉ። እሱም አንደኛው መንገድ ነው እና በእንደዚህ መልኩ ነው እንግዲህ ሞክራችኋል ማለት ነው በአጠቃላይ በቶሮንቶና አካባቢ ያሉ። ምክንያቱም በኋላ እኮ ተመልካቾቻችን ይሄ ጉዳይ ያልደረሰንም እንዳትሉ ነው ይህን ነገር ያነሳ ነው። በቀጥታ ሁሉንም የሚመለከት ነው። ይሄ ዘር ሃይማኖት አይደለም። ኢትዮጵያዊ የሆነ በሙሉ ለኢትዮጵያ ህጻናቶች ውሃ፣ ምግብ፣ የትምህርት ቁሳቁስ፣ መንገድ፣ እንደዚህ አይነት ነገር፣ ትምህርት ቤቶች፣ ይህንን ነው መሰለኝ ጠቅላይ ሚኒስትር አብይ ያለው። ልክ ነው። አሁን እንደውም ይህን ነገር በተጨባጭ ፋክቶች ላረጋግጥልህ፣ አሁን በ2017 በወጣ ሪፖርት እንኳን ከዜሮ እስከ 9 ዓመት እድሜ ያላቸው ህጻናት ኢትዮጵያ ውስጥ 90% እጅግ ድህነት ውስጥ ናቸው ይላል። 90% ይሄ ከቡርኪና ፋሶ ጋር ነው እኩል የምንሆነው ይላል። ሌላ ደግሞ ከህንድና ከናይጄሪያ ቀጥሎ ሌላ ሶስተኛው ብዙ ድሀ ያለባት ሀገር ከህንድና ከናይጄሪያ ቀጥሎ ኢትዮጵያ ነች። ሌላው በዚሁ የሁሉን አቀፍ የድህነት በመዘኛ መስፈርት ኢትዮጵያ 86% ዜጋዋ ደግሞ ድሀ ነው። እጅግ ድሀ በሚል ነው ድሀ ሳይሆን እጅግ ድሀ። 90% ደግሞ ይላል ድሀ ነው። የድህነት እንትናቸው ይለያያል በመስፈርቱ ቴክኒካል ነው እሱ እና ሌላ ደግሞ እንዳይ ሌሎቹን መረጃዎች ያየን እንደሆነ የዚህ የትምህርት ተደራሽነት፣ የጤና ተቋማት ተደራሽነት፣ በተለይ ደግሞ የእናቶች የወሊድ ሞት፣ የህጻናትም በጤና በንጽህና የማደግ እነዚህን ነገሮች ካየን እና ትልቁ ሌላው ደግሞ በቂ ምግብ ማግኘት እንግዲህ ያለፈው መንግስት በቀን 3 ያበላለሁ ብሎ ነበረ ያው እሱ እና አሁን የዚህ ትረስት ፈንድ አንዱ ትልቁ ነገር የግብርና ምርቱን በማሻሻል ወደ ኢንዱስትሪ እንዴት የምንሸጋገርበትን ሂደት እዛ ላይ የተለያዩ የፕሮጀክቶችን የማድረግ ይኖራል። ትምህርት የማስፋፋት ይኖራል። ጤና ተቋማትን የማስፋፋት እነዚህን ፕሮጀክቶች በማድረግ መንግስት ብቻውን አንድ ማወቅ ያለብን ነገር ችግር አይፈታም። ኢትዮጵያ ውስጥ መንግስትን ሁሉም ቦታ እንዲገባ የመፈለግ አባዜ አለብን።
አንደኛ እንመፈልገው መንግስት ከብረተሰቡ እጁን እንዲያነሳ ነው። ንጻነት እንዲሰጠን የመጀመሪያው እስከዛሬው የነበረን እሱን አሁን ተስፋ አለን በደንብ ሄደት አሁን ያሉት ዘምዚም ትርምሶች ሲጠሩ ህብረተሰቡ በነጻነት የፈለገውን ኢኮኖሚ አማራጮች በመከተል ኢንተርፕረነርሺፕን ወይም ስራ ፈጠራ ውስጥ በመግባት የከፍተኛ ደግሞ የሚያስፈራ የወጣቶች የስራ አጥ ቁጥር አለ ኢትዮጵያ ውስጥ በጣም እሱን ማይቻል እሱን መታቀው ነውና እንግዲህ የኔ ኩዮች አው ግን አመሰግናለሁ። ግን አሁን አንድ የመጨረሻ ጥያቄ ላድርግልህና እንደው ኦኬ ፕሮግራሙ በፌብሩዋሪ 16 የፊታችን ቅዳሜ ይካሄዳል። ከዛ በፊት ይሄን ገንዘብ አዋጣለሁ። ግን ገንዘቡ ምክንያቱም ብዙ ጊዜ ከዚህ ከውጭ የሚሄድ ገንዘብ እዛው እየተከፋፈሉት እንደው በቦርሳ ይዘውት መጥተው እዚህ ካሽ ፔድ ቤት ይገዛሉ። ስለዚህ ገንዘቡን በምን አይነት መንገድ ነው እኛ ገንዘቤ የት አለ ብዬ መጠየቅ የምችለው? እንዴት ነው ነገሩ? ጥሩ ጥያቄ ነው። አንደኛው መንገድ በየተቋቋም ነው። አንደኛው ዋናው መስተፈበረ ጽፈት ቤት በአሜሪካ ህግ ነው። የአሜሪካ መንግስት ይሄ እያንዳንዱ ሳንቲ የት እንደምትወድቅ የት እንደምትገባ ይጠይቃል፣ ይመረምራል፣ ሪፖርት ይፈልጋል። እና ያን በዛው ስጋት አይኖርም። ሁለተኛው ትረስት ፈንዱ በአድቫይዘሪ ካውንስል ነው የሚመራው። እና ደግሞ አሁን የዩኤንዲፒ ፕሮጀክት ፈቅዶ የጽህፈት ቤት ሰራተኞች ስታፍ እየተቀጠረ ነው። ማስታወቂያ ወጥቷል በቅርቡ። እና ምንድነው ገለልተኛ በሆነ በሙያ አድቫይዘሪ ቦርዱ ጠቅላይ ሚኒስትሩ በሰየሟቸው በምታውቃቸው ትላልቅ ታዋቂ ሰዎች እና ብዙ ተደማጭነት ተሰሚነት ባላቸው ሰዎች የሚመራ ነው። ልክ አሁን ሰሞኑ እንደሚመሩት አይነት ኮሚሽኖች እና በዛ ገለልተኝነትና ታማኝነት ባላቸው ግለሰቦች ትላልቅ ሰዎች የሚመራና እጅግ በክትትል የሚደረግለት ድጋፍ የሚደረግለት ስለሆነ ስጋት አይገባም። ሌላው ዜጋው ህብረተሰቡ ደግሞ ዲያስፖራው የሚያዋጣው ሳንቲሜት ነች፣ የት ገባች፣ ምን ላይ ዋለች፣ እንደዚህ አይነት ጉዳይ ላይ ደግሞ ብትውል፣ እንደዚህ አይነት ፕሮጀክት ላይ ብታውሉት ብሎ ሀሳብ መስጠት አለበት። ክትትል ማድረግ አለበት፣ ራሱ መከታተል አለ፣ በጣም ይሄ መጠየቅም አለበት፣ ይገባዋል፣ መብቱም ነው። እና በእነዚህ መልኮች ይካሄዳል። እንግዲህ አመሰግናለሁ አቶ ዘሪሁን አዲሱ። እንግዲህ በ16 የፊታችን ቅዳሜ ያው ፕሮግራሙ አለ። ለመሆኑ እንግዶቹ እነማን ናቸው? እንድንቀበላቸው ነው? አዎ እንግዲህ አርብ ይገባሉ እንግዶቻችን። ብዙ ለመቀበል ጥረት እያደረግን ነው። እንግዲህ ኤርፖርት ሄደን ከአሁኑ እያሰናዳን ነው። ዋናው እንግዲህ ማስተባበሪያ ጽህፈት ቤቱን የሚመሩት ፕሮፌሰር አለማየሁ ገብረ ማርያም፣ ሌላ ደግሞ ሉሊት እጅጉ ከአሜሪካ ናቸው። እነዚህ ሁሉም ሄኖክ ተስፋዬ፣ ሌላ ደግሞ ብስራት፣ እነዚህ ይመጣሉ። አራት ሰው ይመጣል። እነዚህ ያሉ እንግዲህ ያው በእለቱ ብዙ ጥሩ የሆነ መስተጋበርና ውይይት በጣም የማሳወቅ የማስተማር ፕሮግራም ይኖራል እና ስለ ትረስት ፈንዱ ያላቸውን ጥርጣሬ፣ ስጋት፣ ጥያቄዎች የሚሰማቸውን ለመናገር እድሉ ይመቻቻል። እኛም በደስታ እናስተናግዳለን። ዝግጅታችንን አጠናቀናል። እንዳይቀሩ 958 ብሮድቪው አቬኑ ልክ 3 ሰዓት ላይ ሲሆን ከ3 ሰዓት ነው የሚጀምረው። ለምን ነው ከ3 ሰዓት? እንግዲህ ብዙ ጊዜ እኛ መሸጥ ሲል ነው የሚመቸን። 3 ሰዓት ቀን አልሆነም እንግዲህ ያው በዚህ ሀገር ባህል እንደምታውቀው 3 ሰዓት ይቀጠራል። አመሰግናለሁ ተመልካቾቻችን። እንግዲህ አጠገቤ ያው አቶ ዘሪሁን አዲሱም እንደ ጨዋታም አድርገን ነው ያቀረብንላችሁ። ፕሮግራሙ ፌብሩዋሪ 16 የፊታችን ቅዳሜ ከ3 ሰዓት ፒኤም ጀምሮ በብሮድ ቪው ኤንድ ዳምፎርስ ኖርት ሳይድ ላይ ያለው ቢልዲንግ ነው። እንደ ቸርች አይነት ቢልዲንግ ነው። በጣም ቆንጆ ቢልዲንግ ነው። እዛ ቦታ ላይ እንግዲህ ተገኝታችሁ ሁላችንም መታደም፣ ወገናችንን ማስታወስ፣ መርዳት እንዳለብን ፕሮግራሙ አዘጋጆች እንግዲህ ያሳውቃሉ። እንግዲህ ለዚህ ቃለ መጠየቅ መቼም ፈቃደኛ ሆነ በድጋሚ እዚህ ስቱዲዮ ድረስ መጥተህ ቃለ መጠየቅ ስላብራራለን ከልብ እናመሰግናለን። ግን ከመዝጋቴ በፊት አንድ አጭር መልእክት ካለ። እኔም ብርሃንን በጣም አመሰግናለሁ። ብርሃን ቴሌቪዥን ያው በብዛት እዚህ ሀገር የነበሩት ያሉ የሚከናወኑ ድርጊቶችን ቀድሞ በመዘገብ ለህዝቡ በማድረስ ተጠቃሽ ነው። እና ሚዲያ ጥረት ትልቅ ችግር አለ ቶሮንቶ። አንዱ ወደፊት እሱን የምንፈታው ጉዳይ ነው የሚሆነው፣ ፕሮሞት ራሳችንን ለማድረግ አንዱ። ስለዚህ ብርሃን እናመሰግናለን። ሌላው የቶሮንቶና አካባቢያን ነዋሪዎች በጣም ማመስገን አለብን። በጣም የተባበሩንን ቢዝነስ ያላቸውን እያንዳንዱ የቶሮንቶ ነዋሪዎችን ሁሉ የተባበሩንን እናመሰግናለን። እና
እኔ እዚህ ስለመጣው ነው እንጂ በጣም ቀን ከሌት የሚሰሩትን የኮሚቴው የኔ ባልደረቦችን የዚህ የቻፕተሩ ኮሚቴ አባላት እንዳለ እነሱ በደንብ ሊመሰገኑ ይገባቸዋል። እና ሌሎች ደግሞ በግል ካላቸው ሙያ ያላቸው የኮምፒውተር ሙያ ሊሆን ይችላል፣ የቪዲዮግራፊ ሊሆን ይችላል፣ የተለያየ አካውንቲንግ ሙያ በጣም የጊዜያቸውን እየሰጡ እንዲሁም እዚህ የግራፊክስ ዲዛይን ራሱ የፖስተር ዲዛይን ላይ እንደዚህ አይነት ስራዎች ውስጥ ብዙ የተሳተፉ ወገኖች አሉ። እነሱም በጣም እናመሰግናለን። ምንም ይህ ፕሮግራም የህብረተሰቡ ነው፣ እየተካሄደም ያሉ በህብረተሰቡ ነው። እኛ እንደው እያካሄድ ነው እንላለን እንጂ የሚበራው ህብረተሰቡ ነው በባለቤትነት። አመሰግናለሁ። ተመልካቾቻችን እንግዲህ ፕሮግራማችንን እዚህ ላይ እናጠቃልላለን። በፌብሩዋሪ 16 2019 ቅዳሜ ዳምፖዝ እና ብሮድ ቪው ላይ የሚገኘው አዳራሽ እንግዲህ ተሰብስበን ኢትዮጵያዊነትን እናነግሳለን፣ ያቅማችንንም እናዋጣለን። ብርሃን ቴሌቪዥንም በፕሮግራሙ ላይ ሙሉ ዘገባውን እንደሚከታተልና ለእናንተ ለተመልካቾች እንደሚያደርስ ከዚሁ ቃል እንገባለን። መልካም ጊዜ። አመሰግናለሁ። Today, Ethiopia is making significant strides in transforming its political, social, and economic landscape. His Excellency Prime Minister Dr. Abiy Ahmed's message of peace and reformist policies have guided Ethiopia closer to an all-inclusive, multi-party democracy. Ethiopia na hizbochwa ni bark. Amasakinallo. But with an estimated population of 108 million people, Ethiopia also faces enormous challenges. Poverty, disease, and illiteracy continue to pose an existential threat to Ethiopia. There are currently some 40 million Ethiopians living below the poverty line. A few months ago, His Excellency Prime Minister Dr. Abiy Ahmed made an appeal to the Ethiopian diaspora to contribute $1 a day to support projects in areas of critical unmet needs. Diaspora name lemnew beken $1 ka and makiyato lay la hagarachu እንዲሰጡ ነው። Following this appeal, the Ethiopian Diaspora Trust Fund, or EDTF, was created to fulfill this objective. We as Ethiopians in the diaspora possess an extraordinary amount of goodwill, resources, and skill sets to help our country tackle the broad range of social, economic, and political problems we face today. It is absolutely vital that we get involved, because the government alone is not capable of addressing all the complex problems facing Ethiopia today. A strong partnership between the diaspora and the Ethiopian government can significantly accelerate the country's socioeconomic development. We've been asked to give a small donation of $1 a day. If you have more, please give more. If you don't have a dollar a day, pledge what you can. And just remember, as soon as you give a donation, you become a member of this fund. And please don't forget that we need you. Every single Ethiopian is deserving and is worthy of a great education, access to clean water, and living a life without poverty. Remember about the people on the other side of our giving. Please visit our website at ethiopiatrustfund.org and learn about the fund and make a contribution. Thank you.